الله الهادي إلى الرشاد المان بالتفقه في الدين على من لطف به من العباد والصلاة والسلام على خير العباد وعلى آله وصحبه الأمجاد أما بعد إخوة الإيمان والأخوات السلام عليكم ورحمة الله تعالى وبركاته إن شاء الله يزاروا درسات ويمكفلات يميهنو من كتاب بلوغ المرام للحفيظ شيخ الإسلام حامل لواء السنة في أوانه المعروف بابن حجر العسقلاني رحمه الله حديث مطرف بن عبد الله بن الشخير عن أبي يهنال من باب شروط الصلاة ياه انجلي يه كتاب بركاتا يهنو أبيت رأسوچن يا زنة تواك كتابنا يتواك سو ندمو هنو እንግዲህ ሁለተኛው አበይት ርዕሳችን ኪታቡ ሶላህ አለው ላይ ነው ያለነው በሱ ሁለት ባቦችን ንዑስ ርዕሶችን ጨርሰን ሶስተኛው ባቡ ሹሩጥ ሶላህ የሚለው ላይ ሙጦሪፍ ሐዲስ ላይ ነው ባለፈው ደርሳችን ያቆምነውና ከሱ ነው የምንነሳ የሚሆነው እንግዲህ ምንድነው የሚሉት ወዓም ሙጦሪፍ ኢብኑ አብዱላህ ኢብኑ ሽኺር عن أبيه رضي الله عنه قال رأيت رسول الله صلى الله عليه وسلم يصلي وفي صدره أزيز كأزيز المرجل من البكاء أخرجه الخمسة إلا ابن ماجه وصححه ابن حبان እንግዲህ ሙጦሪፍ ኢብኑ አብዱላህ ኢብኑ ሽኺር ታቢዒ ናቸው አጋጣሚ ያው ካባታቸው ይዘው ነው የሚያወሩት ከአብዱላህ ኢብኑ ሽኺር አብዱላህ ኢብኑ ሽኺር ሱሐቢዩን ጀሊል ያው የታወቁ ሱሐቢይ ናቸው እና ይሆ ታቢዒ ካባታቸው ይዘው ምን ይላሉ አብዱላህ ኢብኑ ሽኺር ራአይቱ ረሱላላህ ሰለላሁ ዐለይሂ ወሰለም ይላሉ ያዩተን ነው እዚህ ያስተላልፉልን ያለው የአላህ መልእክተኛ አይቻለሁኝ ይላሉ ይሶሊ ወፊ ሶድሪሂ አዚዙን ከአዚዚል ሚርጀሊ ሚነል ቡካ ሲሰግዱ አይቻለሁ ይላሉ እንደዚሁም ወፊ ሶድሪሂ አዚዝ አይ ሶውቱን ደረታቸው ውስጥ ድምጽ ያለ ይላሉ ድምጹም ከአዚዚል ሚርጀሊ ሚነል ቡካ እስከ ምክንያቱም ሳይቀር ነው በዚህ ሐዲሳቸው የሚያስተላልፉልን እንግዲህ ረሱላችን አለይሂ ሰላቱ ወሰለም በአብዛኛው ጊዜ ሱና ሶላቶች ላይ እንዲህ አይነት ባህሪ ነበራቸው ለሊትም ሆነ ቀን በሚሰግዱበት ሰዓት ያው ለእሶ ወደ ውጭ ለማውጣት ይታገላቸዋል እሳቸው ወደ ውስጥ ያመቁት ልክ አንድ የተጣደ ነገር ጭንቁላ የሚባለ ሚርጀል ማለት ቅድር ማለት ነውና እንደሱ ያለ ድምጽ ደረታቸው ውስጥ ያለ ወይም ያንን እየሰማሁኝ ሶላት ሲሰግዱ ሰምቻለሁኝ ነው የሚሉት ሐዲሱንም አልኸምሳ ዘግበውታል ነው የሚሉት እንግዲህ መጀመሪያ መግቢያ መቅድማቸው ላይ ሐፊዛችን እንዳስተላለፉልን አኽረጀሁ አልኸምሳቱ በሚሉበት ጊዜ አህመድና ሱነኑል አርባዓ እንደሆነ ያው መርሳት የለብንም አምስቱም ዘግበውታል ሲሉ ኢለብነ ማጅህ ዛውስት ሱነኑል አርባዓ ውስጥ ኢብኑ ማጅህም ስለሚገቡ ከሳቸው ውጭ አሉት ማለትም ሱነኑ 30 እና ኢማሙ አህመድ የዘገቡት ሐዲስ ነው ይላሉ እንደውም ለሐዲሱ ኢብኑ ሒባን የሚባሉት ታላቅ ኢማም እና ሚን ዑለማ አልጀርህ ወተዕዲል ሐዲስን ይሄ ጤነኛ ነው ይሄ በሽተኛ ነው የማለት ብቃት ያላቸው ታላቅ ኢማም ሱሂህ የሚል ስያሜ ለሐዲስ ሰጥተውታል እንግዲህ ከዚህ ሐዲስ የምንረዳው እንደ ርዕሳችን ያለነው ባቡ ሹሩጥ ሶላህ ነው የሶላት ቅድመ ሁኔታዎች የሚዘረዘሩበት ባብ እንደመሆኑ መጠን እንግዲህ ሐፊዝ ብዙ ባህሪያቸውን ወደፊትም አለ ከኋላም ብዙ ያስተዋወስኳችሁ አመጣጦች አሏቸው እንዴት ነው አንድን ባብ ሲጠቅሱ ያንን ብቻ አይደለም ምሳሌ አሁን ወደ ኋላ ብንሄድ ባቡ ነዋቂዲል ውዱ የሚያፈርሱና የማያፈርሱ ነገሮች በሚል ባቡ ነዋቂዲል ውዱ የሚል ስያሜ ሰጥተውት ነበር እዛ ግን ውዱ የሚያፈርሱት ነገሮች ብቻ አይደለም የጠቀሱት ውዱ ያፈርሳሉ ተብለው የሚታሰቡ ግን የማያፈርሱ የሆኑትንም ጠቅሰዋል እዚህም ባብ ላይ ባቡ ሹሩጥ ሶላ ሲሉ የሶላት ቅድመ ሁኔታ ተደርገው የማይታሰቡ ነገሮችንም ያልሆኑ ማለት ነው ብናስባቸውም ግን
የሶላት ቀድመ ሁኔታ ያልሆኑትንም ስለሚጠሱ ከዚህ ሐዲስ የምንረዳው ምንድነው? ናልባች አንድ ሰው ምን ኸሽየት ኢላህ ከልእሱ የተነሳ እንዲህ አይነት ድምጽ በደረቱ ውስጥ ይያለ ደረቱ ይተንፈቀፈቀ ማለት ነው። ወሱ ወዴ ውስጥ ይያመቀው ደግሞ ለእሱ ወዴ ውስጥ ወዴ ውጭ ከልፍቶና ከፍቶ ለመውጣት ይታገለው ቢሰግድ ይሄ ከሶላት ቀድመ ሁኔታዎች ጭምር እንዳልሆነ እና እንዲህ አይነት ነገር ቢከሰት ሶላት ያው ምንም ችግር እንደሌለበት ለማስረዳት ነው ይሄን ሐዲስ እዚህ ቦታ ላይ ያመጡት ሐፊዛችን ማለት ነው እንጂ ሶላት ሸርጥ ነው ብሎ ለማለት ለመቁጠር አያስችለንም አያስሄድንምና ማለት ነው። እና እንዲህ አድርገው ሲሰግዱ አይቻለሁ ነው ይሄው ሷሐቢ የሚሉት። ከዚህ ሐዲስ አሁንም ደግሜ የምላችሁ ምንድነው የምንረዳው ለቅሶ ሶላት ውስጥ ብናምቀውም አንዳንድ ጊዜ እንትም ብሎም ቢወጣም የሶላት ቀድመ ሁኔታ እንዳልሆነና ሶላትን እንደማያበላሽ ከዚህ ሐዲስ እንረዳለን ማለት ነው። ቀጣው ሐዲሳችን عن علي رضي الله تعالى عنه قال من قال سيدنا علي كان لي من رسول الله صلى الله عليه وسلم مدخلا فكنت اذا اتيته وهو يصلي تنحنح لي رواه النسائي وابن ماجه يهم እንደዛው እንዳሳለፍነው ሐዲስ የሶላት ቀድመ ሁኔታ ተደርጎ እንዳይታሰብ የሚያስረዳን ሐዲስ ነውና ሰይዱና ዓሊ ያው የታወቁ በብዙ ቦታ ሐዲሶች ላይ ያሳለፍናቸው አራተኛው ኸሊፋ ዝነኛና የኛን ተዕሪፍ የማይፈልጉ ታዋቂ ሷሃቢይ ናቸው። እና ምንድነው የሚሉት ካናሊ ሚርሱልላሂ ሶለላሁ ዐለይሂ ወሰለም መድኸላን አይ ወቅታኒ ሊድኹሊ ዐለይሂ ሳቸው ዘንድ የምገባበት ሁለት ጊዜ ነበረኛሉ በቀን አርገውላቸዋል ተመድቦላቸዋል ሁለት ጊዜ በሳቸው ዘንድ ገብተው ያው ወይይትም ካለ የሚጠይቋቸው ጉዳይ ካለ ዞሮ ዞሮ እንዲህ አይነት በቀን ሁለት ጊዜ የመግባት ፍቃድና ጊዜ ተደርጎልኝ ስለነበረ አጋጣሚ ላሉ ፈኩንቱ اذا اتيته وهو يصلي تنحنح لي ሶላት ላይ ይያሉ አጋጣሚ በመገባበት ጊዜ ለኔ ተነህነህ ያደርጉልኝ ነበር ይላሉ። ተነህነህ ሊ ማለትም አይ قال لي አይነت ያው ድምጽ መሳል ይሉታል ያንን ያደርጉልኝ ነበር ነው የሚሉት سيدنا علي ሐዲሱንም ነሳኢና ابن ماجه ዘግበውታል። ይሄም ሐዲስ ምንም እንከን የለሽ ሶሂህ የሆነ ሐዲስ ነው። ከዚህ ሐዲስ አሁንም ቀድም እንዳልኳችሁ ለማስተዋስ እንደመከርኩት ምንድነው የምንረዳው ተነህነህ ሶላት ውስጥ ሰውየው ለእንደህነት ለምክንያት ለሐጃም ቢሆን ወይም ድምጹን ይዞበት ዘግቶት የተለያየ ነገር ሊያፈነው ይችላልና ቢል ወይም ተነህነህ ቢያደርግ ምንም ችግር እንደሌለበት የረሱላችን አለይሂ ሰላቱ ወሰለም ለሰይዱና አሊ ሰላቱ ወስጥ መሆናቸውን ለማሳወቅና ያው የሉም ብሎ እንዳይመለሱ ማድረጊያ ነው ይሄና ሆን ሆን ብለው ያደረጉ ተነህነህ ሊ ለምንም አይደለም ምክንያቱም ለኔው ነው ያሉት ለኔ ሲሉ ሰላቱ ወስጥ መሆናቸውን ለማሳወቅና እንዲገባ ለምን ከዛ በፊት አሰላሙ አለይኩም ብለው ልግባ ወይ ብለው ፍቃድ ጠይቀው ስለነበረ የሚገቡት ሶላት ውስጥ በሆነበት ሰዓት ግን በዛ አይነት መልኩ ነበር ፍቃዳቸውን የሚያሳውቁኝ ነው። እና ቅድም እንዳልኳችሁ ተነህነህ በሶላት ውስጥ ፊደል ተገኘም አልተገኘም ይሄ ሐዲስ የሚያስይዘው የቅድሙም እንደዚሁ ለእሶ ፊደል ቢያወጣም ባያወጣም ظاهر الحديث የሚያስይዘው ያለንበትን ቦታ መርሳት የለብንም። ይሄን ስንል ወደ ሌላ ቦታ በመዛሃቦች ወይም በፉቃሃዎች አመለካከት ዙሪያ ያለውን ያ ሁላችንም እንደምናውቀው ወደዛ እንደማንሄድ ተነጋግረን ነው የጀመርነው። ሐዲሱ የሚያስይዘው ይሄንን ነው ተነህነህ ሊ ፊደል ተገይቷል አልተገኘም የሚባል ጥያቄም ብዙም የሚያሳስበን አይደለም። ከሁለቱም ሐዲሶች የምንረዳው እነዚህ ነገሮች የሶላት ቀድመ ሁኔታ አድርገን መያዝ እንደሌለብን ነው የምንረዳው። ቀጣው ሐዲሳችን የአብዱላህ ኢብኑ ዑመር ረዲየላሁ ዐንሁما ሐዲስ ይሆናል። እሳቸው ደግሞ ምን ይላሉ ቁልቱ ሊቢላል ከይፈ ረአይተ ነብይ ሶለላሁ ዐለይሂ ወሰለም يرد عليهم حين يسلمون عليه وهو يصلي قال يقول هكذا وبسط كفه اخرجه ابو داود والترمذي وصححه
እንግዲህ አብዱላህ ኢብኑ ዑመር ታላቅ አሁንም ዝነኛ ሱሐቢና ለብዙ ጊዜ ያሳለፍናቸው በዚህ ኪታብ ውስጥ ዝነኛ ሱሐቢናቸው እንዲያውም ከአባታቸውም ሆነ ከሌሎቹ ሱሐቦች ለየት ያለ خاصية ያላቸው ለዙመ ሱና በመባል ሱሐቦች ውስጥም የሚታወቁ ሱና የረሱል አለይሂ ሰላቱ ወሰለም ሱና አጥባቂ የሚባሉ ታላቅ ዝነኛ ሱሐቢ ናቸው ከሰይዱና አቡ ሁረይራ ቀጠለው ሁለተኛ ለዚች ኡማ ሐዲስ ያበረከቱ ረዲየላሁ ዐንሁማ ታላቅ ሱሐቢ ናቸውና ምን ይላሉ ቁልቱ ሊቢላል እንግዲህ አብዱላህ ኢብኑ ዑመር እና ሰይዱና ቢላል ረዲየላሁ ዐንሁማ ዐንሁም ሲነጻጸሩ በጣም እንዳባትና እንደልጅ የሚሆኑ ቀድር ስለሆኑ ለቢላል ምን አልኳቸው ነው የሚሉት ከይፈ ራአይተ ነብይ ሰለላሁ ዐለይሂ ወሰለም ይሩዱ ዐለይሂም عليهم يالون ودي الصحابه አይደለም እንግዲህ አሁን ሐዲስ የሚመለሱ ተረድም እንዳጠቃላይ ሱሐቢ ሳይሆን አይ على اهل قباء عليهم ማለት በአህሉ قباء በقباء ሰዎች ላይ እንዴት እንደሚመለሱባቸው حين يسلمون عليه وهو يصلي ሳቸው ሶላት በሚሰግዱበት ሰዓት ሰላም ሲሏቸው ሶላት ውስጥ መሆናቸውን ሳይያውቁ اهل قباء رسولችን عليه الصلاه والسلام ቅዳሜ ቅዳሜ يوم السبت ወዲ መስጂድ ቁባ ይሄዱ ነበር ያው ምክንያት ቢኖረው እዛ ላይ በሚሰግዱበት ሰዓት መግባታቸውን እየሰሙ እየመጡ ሰላም ይሏቸው ነበርና አጋጣሚ ሶላት ውስጥ በሚሆኑበት ጊዜ በምን አይነት መልኩ ያን ሰላምታቸውን ረድ ሲያደርጉ ነው ያየኸው ብዬ ታላቁን ሱሐቢ አንጋፋውን ሱሐቢ ቢላልን ጠየቅኳቸው ነው የሚሉት قال بلال جوابا لسؤاله هذا لعبد الله بن عمر لازم تياقياچو يقول هكذا قالوا يقول مالت اي يفعل ويبسط ويشير مالت نو يقول اطلاق القول في الحديث شائع يتوقع عند العرب يقول بلو مالت يفعل ويشير ويم يصنع بلو مالت بتام يتوقع ان جلس هنا امطاط سلاهونه من يلالو يقول هكذا انا ملوت عندي هادرغو نبره بلو وبسط وكفه ذا صلاه وسط بميهونبت كي السلام سلواچو اجاچو عندي اي مدها بسطو مالت مدها الى امامي ودي في لفيتاچو عندي هادرغو لاچو نبر لسلامتاچو جواب ياو صلاه وسط نني نونا دغمم بز باشاره لك وعليكم السلام يا مالت ياكل በዛ አይነት መልኩ መልስ ይመልሱላቸው ነበር ብለው ይሄን ለዚህ ጥያቄ ይሄንን መልስ ሰጡ ነው የሚሉት ሐዲሱን አቡ ዳውድ እና ተርሚዚ ዘግበውታል ኢማሙ ተርሚዚ ለሐዲሱም ደረጃ ሰጥተውት ሶሂህ ብለውታል እንግዲህ እንዲያሳለፍነው ሐዲሳችን እዚህም ላይ ከዚህ ሐዲስ የምንረዳው እንዲያለ ልክ እንደ ሶላት ሌሎች ቅድመ ሁኔታዎች እንደ ሰትረል አውራ እንደ ጧሃራ ምሳሌ ልብሳችን ሰውነታችንና ስፍራውን የምንቆምበትን ስፍራ ንጹህ እንደማድረግ አይደለም እዚህም ቅድመ ሁኔታነቱ ይሄም ይታየው እዚህም ላይ ይሄንን ኢሻራተ ሙፍሂማ መልእክት አዘል የሆነ ኢሻራ ሶላት ውስጥ ሰውዩ ቢያደርግ ሶላት እንደማያበላሽ በአሳለፍናቸው በሁለቱ ሐዲሶች እንደተረዳ ነው ሁሉ እዚህም ላይ ረሱል አለይሂ ሰላቱ ወሰለም አሰላሙ አለይከ ያ ረሱላህ ሲሏቸው እንዲህ እንደሚሉላቸው ያ ወአለይኩም ሰላም እንደ ማለት ነው ወይም ሶላት ውስጥ ነኝ ማለት መልእክት ስለሚያስተላልፍ እንደ አይነቱ ኢሻራ ከማንኛውም አይነት ሰው ቢገኝ አጋጣሚ ሳቸው ሙተከሊም ናቸው ምላስ ችግርም የለባቸው ሶላት ውስጥ ስለሆኑ እንጂ መናገር የማይችሉ ዱዲያዎችም ቢሆኑም ማንኛውም ሰው ቢሆን ትርጉም አዘልና መልእክት የሚያስተላልፍ ኢሻራ ሶላትን ምንም እንደማያደርጋት ከዚህ ሐዲስን እንረዳለን ማለት ነው እና የሶላት ቅድመ ሁኔታም እንዳልሆነ ከኢሻራተ ሙፍሂማ መታቀብ የሶላት ቅድመ ሁኔታ እንዳልሆነ ከዚህ ሐዲስ አሁንም ባሳለፍናቸው ሐዲሶች እንረዳለን እዚህ ላይ አንዳንዶቹ ሰዎች ያው ሚነል ሙሐዲሲን የጁምሁሮቹ መዝሐብ በዛሁን ባልኳቸው መልኩ ነው እንጂ አብዛኛዎቹ ይሄን ነው قال به ጀማዓ ግን ወመናኡ አኸሩን እንደ አይነት ኢሻራተ ሙፍሂማ ከሆነ መልእክት አዘል የሚያስተላልፍ ኢሻራ ሶላት ውስጥ ያበላሻል ያሉም አሉ። ይሄን እንዴት ነው ሲባሉ አይ ይሄ قبل تحريم الكلام ከኋላ እንዲያሳለፍ ነው
قبل نزول آياتي حافظوا على الصلوات والصلاة الوسطى وقوموا لله قانتين يملوا يقرأ عنك سورة البقرة عليك مراد بفيت يا زيد بن عرقم رضي الله عنه عن حديث يسلفنا لنا يا كما ورد بفيت من دين نبر ميادرغوت بقى صلاه وسط هنا يارو نبر ميسيدوت منالباچ لاكو سو صلاه وسط هنا كمتا جئت بخير ما قال لك كذا وكذا حاجاتهم يارو نبر نا ميسيدوت يا اي استورد يدرس كذا بفيت نو نغغر كلام صلاه وسط وري ماورات كلكل كمهونو بفيت نبر يه بلو درس يمكروا له يه منالباچ سايتاسب የተናገሩት ነው የሚመስለው ያ ከሆነማ ምን ኢሻራ አስፈልገ ክልክል ባልሆነ በሰዓት ንግግር ምንስ እንዲህ ማረጋ አስፈልገ ወአለይኩም ሰላም ይሏቸው ነበር ረሱላችን አለይሂ ሰላቱ ወሰለም ይሄ በሳቸውም በሁሉም ላይ ባንዲ የተቀየረ ነገር ነው እሳቸው መጀመሪያውንም አይፈቀድላቸውም ነበር የሚል አንድም ሐዲስ የለም hatta hadithun mawdu' እንኳን ቢሆን የለምና ይልቁንም አብዛኛዎቹ ዑለማዎች እንዲያሉት يه بعد تحريم الكلام صلاة وسط وري ويموج موجات كل كل كهنا بوهلا بندي نبر سلام تاسيم الله سوي ميارا قول لا شيء ملو يه يمياسيدين مهنا على بيت حديثنا قطع حديثاتنا هون يمي هون من دينو يا أبو قتادة رضي الله تعالى عن حديثنا أبو قتادة من الله رضي الله عنه أرضاه كان رسول الله صلى الله عليه وسلم يصلي وهو حامل أمامة بنت زينب فإذا سجد وضعها وإذا قام حملها متفق عليه بتأم كأسلفنا شو حديثك بس يعلننا بزونا جروتشين يمي أسلك كان مالت بز قلت إننا ترت بالوحي ما نتحش نست በራሳችን ላይ ሆነ በኡማው ላይ حرج ችግር እንዳናደርግ ብዙ አስተዋጽኦ የሚያደርግልን ሐዲስ ነው ይሄ በጣም ሁላችንም ልንከታተለውና በቅጡ ልንረዳው የሚገባ ሐዲስ ነው እንግዲህ አቡ ቀታዳ ረዲየላሁ ዐን እሳቸውም በጣም ዝነኛና ታሪከኛ ሷሃቢይ ናቸው ምን ይላሉ ካነ ረሱላሁ ሰለላሁ ዐለይሂ ወሰለም ይሶሊ ወሁ ሐሚሉን ኡማመተ ቢንተ ዘይነብ ياه بالرفع منونا الى الله انقديه ميكلكلنا يمسن نبر من حيث الاعراب جن حميل امامه بنت زينب وهكذا لعله جاءت الروايه ان يا زينب اللج امامه يمتبالون اسوان تشكمه ويم شكوكو بلو يسجدوا نبر نو በጣም በሚገርም ሁኔታ ካነ ብዙ ቦታዎች ላይ ለማስተዋስ ሞክር ያለ ባሳለፍናቸው አጋጣሚ ካነ በመተመጣበት ስፍራ ላይ እስቲምራርን ተመራለች የሚሉ ድረስ አሉ። ይሄ ላንድ ጊዜ ብቻ ያደረጉት ላይሆን የሚመቻል በተደጋጋሚ አርገውታል የሚያስይዝም ቃል ነው ይባላል። አንድ ጊዜም ቢሆን ካንድ ጊዜ በላይ እንኳን ተግባራቸው ተቅሪራቸውም ያው ሱናችንና መስመራችን እንደሆነ ሁላችንም እናውቃለንና ኡማማ ቢንተ ዘይነብ የልጃቸው የዘይነብ ልጅ የሆነችውን ኡማማን እሷን ተሸክመውና ሽኮኮ ብለው ይሰግዱ ነበር ይላሉ። فإذا سجد وضعها በሚገርም ሁኔታ ሽኮኮ እንዳሏትና እንደተሸከሟት ሩኩዕ አድርጋሉ። ከዚያ ወደ ስጁድ በሚወርዱበት ሰዓት ወደ ታይ ተወረዱና ወደ መሬት ተደረሱ በኋላ ቁጭ አረጓትና እሷን ስጁዳቸውን ያደርጋሉ። ሁለት ስጁድ ከጨረሱ በኋላ واذا قام حملها በሚቆሙበት ጊዜ ደግሞ መልሰው ይሸከሟት ነበር ነው። እንግዲህ በቃ ቁልጭ ቃል ነው እዚህ ላይ واذا قام حملها እሷ ተንጠላጠልባቸዋለች ተወጣባቸዋለች አይደለም واذا قام حملها بنفسه ራሳቸው እንደሚሸከሟት ነው። ሐዲሱም ቡኻሪ እና ሙስሊም ያወሩት ሐዲስ ነው። ማንም ሊነቀንቀው የማይችል የተጣራ ሐዲስ ነው። እንዲያውም ወሊ ሙስሊሚን ለሙስሊም ሰብቷልና ተረጋግጧል። ይሄ ባለፈው ለፍዝም አንድ የብቻላቸው በሌላ ለፍዝ ወሆ የኡሙ الناስ في المسجد يميلال كان رسول الله صلى الله عليه وسلم يصلي وهو حامل امامه بنت زينب وهو يؤم الناس في المسجد
በመስጂዳቸው ሰዎችን እየመሩ ሱሐቦችን ኢማም ሆኖ በሚያሰግዱበት ሰዓት እንደሆነ hatta በፈሪዷና በመክቱባ ሶላት ነው ማለት ነው ይሄም ብቻ አይደለም እዚህ ሐዲስ ላይ እዛ ሳጥረውት ነው እንጂ ሐፊዛችን በሚገርም ሁኔታ ነው ይሄንንም ድርጊት የፈጸሙት ረሱላችን አለይሂ ሰላቱ ወሰለም ኡስዋችን አርአያችንና ሞዴላችን የሆኑት የአላህ መልእክተኛ አለይሂ ሰላቱ ወሰለም እሷንም ሽኮኮ በማለትና በመሸከም ብቻ አይደለም በጣም በሚገርም ሁኔታ አሚንበር ላይ ወጥተው ነበር ይሄንንም ያደረጉት ሚንበር ላይ ወጥተዋል እሷን ሽኮኮ ብለዋታልና አዝለዋታል በዛንገታቸው ላይ አስቀምጠዋታል ሚንበር ላይ ሆነው ቁርአታቸውን ቀርተው ሩኩዕ ካደረጉ በኋላ እንግዲህ ተኋላ ያለ ማን ዳር ያለው ሰው እንኳን ሳይቀር እያያቸው ነበር ይሄን ነገር የፈጸሙት ከዚያ ሩኩዕ ካደረጉ በኋላ ከሚንበሩ ወደ ኋላ ወርደው ለሱጁድ ቦታ እዛ ላይ ማድረግ ስለማይችሉ ከሚንበሩ ላይም ወርደው ወደ ኋላ ሄደው በዛው ወዲያና ወዲ ሳይዟዟሩ ለሱጁድ ቦታ ካገኙ በኋላ እሷን ወደ ታይ ወርዱና ቁጭ ካደረጉ በኋላ ሱጁድ ያድርገው መልሰው ሱጁድ እንትን እሷን በመሸከምና መልሶ ሽኮኮ በማለት እንዲያድርገው ሲያሰግዱ ያሰግዱ ነበር ነው ያሉን አቡ ቀታዳ ረዲየላሁ ተዓላ አንሁ እንግዲህ ከዚህ ሐዲስም ቀደም መጀመሪያ ላይ ለማስተዋስ እንደመከርኩት በጣም ትልቅ ነገር ነው የምንረዳው ትልቅ መረጃ ነው على ان حمل المصلي في الصلاه حيوانا او ادميا او غيره لا يضر صلاته عندي سو صلاه üst بميሆነበት ጊዜ حيوانም ነገር ቢሆን ምሳሌ እንደ ድመት አይነት ሌላም ፍየልም ይሁን ምንም ከቻለ ህፃናቶች እንደዚህ እንደ ኡማማ ያሉትን ተሸክሞ ቢሰግድ ምንም ችግር እንደሌለበት ያ ደግሞ ለዶሩራም ቢሆን ባይሆንም እዚህ ላይ ምንም ዶሩራ የለባቸውም ራሳቸው ያነሷት ሌላ ሚይዝላቸው ጠፍቶ ሳይሆን ትልቅ ትምርት ነው ይሄን ረሱላችን አለይሂ ሰላቱ ወሰለም ይሄን ነገር የፈጸሙበት ለኡማቸው ትልቅ ትምርት ነው የሚያስተምረውና ይሄ ነገር እንደ ሶላት ቅድመ ሁኔታ ተደርጎ መወሰድ የለበትም ቀድም እንዳልኳችሁ አብዛኛዎቹ ዑለማዎቻችን ምን المحدثين وغيرهم በዚሁ ላይ ነው ያሉት ግን የተወሰኑት አይ ይሄ ሱና ሶላት ላይ ነውና ደግሞም እንደዚሁ እየተንጠላጠለችባቸውና በራሷ ጊዜ እየወጣች ነው የማረጠችውና ምናምን የሚሉ ነበሩ ይሄ ጭራሽ ወሆ የኡሙ الناس في المسجد ነው ያሉት አቡ ቀታዳ በሪዋያት ሙስሊም በሙስሊም ዘገባ በግልጽ ነው የተቀመጠው ጉዳዩና ይሄን ነገር ሁላችንም ተጠቃሚ መሆን ነው እንዲህ ያደረግን ንስገር ማለት ሳይሆን ጥላቻው እንኳን ከውስጣችን መውጣትና ወገድ ያለበት የሳቸውን እንቅስቃሴ ጠልቶ ምንም የሳቸው ተከታይ መሆን አይገኝም በምንም አይነት መልኩ ሊከብደን አይገባም ልንቀበለው በሚገባ ልንወስደው ይገባል እና ይሄ ትልቅ እንትን ነው ያ ቢቀር ሰውየው ጥምጣሙን ሱጁድ ሲያደርግ እዛ ይጥለዋል ኋላ መልሶ እዛው የተጠመጠመውን ደሞ መልሶ ያስቀመጠ ቢሰግድ ብዙ የሚዘገነናቸውና የሚከብዳቸው ሰዎች درسአሉ hatta min al-ulama ይሄ ሊከብድና ይገባም እንግዲህ እንደውም አንድ ክስተት አለ ይሉን ነበር ሻችን እና ጥምጣሙን እንደዚህ የተጠመጠመውን ጥምጣም አስቀምጦ ሱጁድ ያድርጎበት ኋላ ሲያነሳ ሲቀየሙ ምንድናሉ ይባላል እዛ ውስጥ ሐዲስ የሚያውቁና ይሄን ሐዲስ ያዩት ሌላው ዓሊም رفعه امامه اكثر من رفعه امامه اكثر من رفع العمامه ብለው ነው እንትን ያሉት ማለት ያችን ልጅቷን አንስቶ ሽኮኮ ማለት ከዚህኛው በላይ ስራ የሚወስር ነው አይደለም ወይ ጥምጣምን አስቀምጦ ብድግ አርጎ መልሶ ራሱ ላይ ቁጭ ማድረግ እንዴት ይከብድ ያለ ለምን ይሄ ነገር ይዘገነናልና እንዴት እንቃወማለን ለማለት ነው እና ከዚህ ሐዲስ አሁንም እዚህ ባብ ላይ ይሄ ሐፊዛችን ታላቁ አሚሩል ሙእሚኒን في الحديث የተባሉ ታላቁ ሐፊዝ ይሄን ዝም ብሎ ታለማወቅ አይደለም ባቡ ሹሩጥ ሶላ ብለው ይሄን ያመጡበት ቀድምም አሳልፍናቸው ሐዲሶች ላይ ደጋግሜ እንደተናገርኩት ብዙዎቻችን እንዲያንጎዳ እነዚህን ነገሮች ተቃውመን ወይም ከብዶን ሶላታችንን ተውት እምነቱ ውስጥ መቆየቱ ትንሽ የሚያጠራጥር ነገር ስለሆነ የሚሆነው
ጥንቃቄ አድርገን እንደዚህ አሉ ነገሮች መክበድ የለባቸውም ለማለት ነው የምወደው ዙሩ ዙሩ ከዚህም ካሳለፍነቸውም ሐዲሶች እነዚህ ነገሮች በዛ አይነት መልኩ መረዳት የለብንም ዝህባብ ላይ የተቀሰባቸው ነው የመጨረሻው ለዝህባብና ለዚህ ርዕስ የመጨረሻው ሐዲስ የሚሆነው አቡ ሁረይራ ረዲየላሁ ዐንሁ ሐዲስ ነው አቡ ሁረይራ እንግዲህ ያው ዝነኛና ታዋቂ ሱሐቢይ ናቸው ምን ይላሉ قال رسول الله صلى الله عليه وسلم اقتل الاسودين في الصلاه الحيه والاقرب اخرجه الاربعه والصحاح ابن حبان አቡ ሁረይራ ምንድነው የሚሉት ያአላህ መልእክተኛ ብለዋል እቅቱሉል አስወደይኒ ፊ ሶላህ በሶላት ውስጥ በመተወኑበት ጊዜ ካጋጠማችሁ ሁለቱን ጥቁሮች ግዴሉ እንዲያለቃል በቃል መተርጎም ስላለበት ነው አልአስወደይን ሁለት ጥቋቁር ነገሮችን ግዴሉ አሉና ፈስረውታል አልሐየተ ወልአቅረባሉ ጥቋቁር መልካቸውን አይደለም በጣም የሚያስደነግጡና የሚያስፈሩ ስለሆኑ ነው እባብና ግንጥን ሶላት ውስጥ በመተወኑበት ሰዓት ግዴሏቸው ሶላት ውስጥ ነን ብላችሁ እስተምትጨርሱ ድረስ እንዳይሰወሩና ጠፍተዋችሁ ሌላ ጊዜ አዲጋ እንዲያደርሱባችሁ ሶላት ውስጥም ብትሆኑ እንኳን ግዴሏቸው ነው ያሉት ረሱላችን አለይሂ ሰላቱ ወሰለም ከዚህም ሐዲስ እንግዲህ ባንዴም መተል እንገላቸው እንችላለን ያንን ምንገልበት ነገር እስተምናነሳ ልንንቀሳቀስ እንችላለን ቅብላ እንዲያንለቅ እንጂ እንደፈለግን ይወራን መጣለህ እንትና አይቻለሁ ማለት አይቻለም እንቅስቀሳውን ግን ያን መግደለውን ነገር አንስተን ባንዴም በሁለቴም በሶስቴም ተዚያም ባይል ይሆን እቅቱሉ ነው ያሉት እሳቸው እና ይሄን አሉ እዚህም ላይ ከዚህ ማህዲስ አሁንም የምንረዳው እነዚህ ነገሮች መራቅና ከነዚህ ነገሮች መተዓቀብ ምን ሹሩጥ ሶላህ እንዲያልሆነ ነው ቅድም እንዲያልኳችሁ ሶላት ውስጥ ነይ ብሎ እንዲያመልጡና ተሰውረው ሌላ ጊዜ አደጋ እንዳይፈጥሩ ሶላት ውስጥ ብትሆኑም እዛው ውስጥ ይያላችሁ ነው ያሉት እቅቱል አስወደይኒ ፊ ሶላህ ነው ያሉት ሶላታችሁን ማፍረሳችሁና ሰብራችሁ አይደለም እዛው ሶላት ውስጥ ሆናችሁ ግዴሉ ነው ያሉት ይሄንን በዚህ አይነት መልኩ እንድንረዳው ለማለት ነው ኢንሻአላህ የዚህን ባብ ሐዲሶች በዚህ ባብ ሁረይራ ሐዲስ አጠናቀናል ቀጣይ አራተኛ ንዑስ ርዕሳችንን ያው በቀጣይ ክፍላችን የምናየው ይሆናል والسلام عليكم ورحمة الله تعالى وبركاته